سلام ود بيتسابو تشاچن اندي ناچو زاريم بأيو سينما اندى تلمدو عارفون مرتون توداجون everything everything انيزان لاچو متنال لازي چانالا ديسكو ناچو سبسكرايب نا لايك بمادرك ينام بيتساب ما برتاتات شلال لاچو فيلمو سي جمر اند ما دي تبالي چوتات بيتو عليكو جبلا يتكزا جاسا ينال اسرا سباتة متواسيون بمن ماينت كبيتو تا اما تاقنا كبيت موتاتي ما تشلنا مولو جزيوان اسرا سباتة متون بمولو بيسو جاسا لفچو وچو ما يسيامرات بتغت تملات مستو تاما كاينت 360 ዲግሪ የተሽከረከረች አካባቢውን ተመለከታለች። ብዙ ጊዜ የምትለብሰው ነጫጭ ልብሶች በመሆኑ ምክንያት 100 በላይ ነጫጭ ልብሶች አሏት። ማዲ ወደ ውጪ የማትወጣበት ምክንያት ሁሉም የሰው ልጆች ደም ላይ ሊምፎሳይቲስ የተባለ ስፔሻል ሴል አለ። ይሄ ሴል ከውጪ የሚገቡ ቫይረሶችንና ባክቴሪያዎችን ወደ ውስጥ እንዳይገቡና እኛ ላይ ጉዳት እንዳያደርሱ የሚከላከልን ሴል ነው። ነገር ግን እሷ ጋር እነዚህ ሊምፎሳይቲስ የተባሉ ሴሎች ያሉት መጠን በጣም ትንሽ ከመሆናቸው የተነሳ ማንኛውም ባክቴሪያና ማንኛውም ቫይረስ እሷን ሊገላ ስለሚችል ወደ ውጪ መውጣት አትችልም። እንደተለመደው አንድ ቀን በቤቷ በኩል ወደ ውጪ እየተመለከተች ያለ አንድ ያልተለመደ ነገር ተመለከታለች። አራዲስ ጎረቤቶች እየገቡላቸው እንደሆነና አዲስ መልከ መልካም ወጣትን ተመለከታለች። እሱም በመገረም በስኬትቦርድ እየሄደ ይመለከታታል። በዚህ መሃል እናቷም ተመጣለች። የሷ ቤት ሁሉም ሰው ሲገባ በጣም መጠንቀቅ ስላለበት ራሳቸውን አጽድተውና ንጹህ ሆነው ነው የሚገቡ። የዛኑ ቀን ማታ ላይ ማዲና ፓውሊን ቁጭ ብለው ፊልም እያዩ ያለ ያልኳክቶ የማያውቀው ቤት እንኳኳ። ፓውሊንም ማን ነው የሚያንኳኳው ብላ ተነስታ በሩን ስትከፍተው አዲስ የገቡት ካይራና ኦሊ በንትኬክ ይዘውላቸው መጥተው ሁሌም ቤት በቀየሩ ቁጥር ለጎረቤቶቻቸው እንደዚህ አይነት በንትኬክ እናታቸው እየሰራች እንደምትሰጣቸውና በዛም ምክንያት እነሱ ጋር ይሄንን በንትኬክ ይዘው እንደመጡ ነግረዋት በንትኬኩን ይሰጧታል። ነገር ግን ፓውሊን ልትነግራቸው በማትችለው ምክንያት አማካኝነት ኬኩን እንደማትቀበላቸውና ይዘውት እንዲሄዱ ትነግራቸዋለች። ወዲያውኑ ከክፍሏ ወደ እነሱ ቤት በሚያሳየው መስታወት በኩል ትመለከታለች። ማዲም ቁጭ ብሎ ነበረና ዞር ሲል ይመለከታታል። ትንሽ ደቂቃ እንደተያዩ እሷ አፍራ ወደ ውስጥ ትገባለች። ከእናቷ ውጪ እነሱ ቤት የምትገባው ነርሷ ካርላና የነርሷ ልጅ ሮዛ ብቻ ናቸው። ማታ ላይ ጠብቆ ኦሊም መስኮቱን በጠጠር እየመታ እሱን እንድታየው ጥሪ ያቀርብላታል። እሷም ምንድን የተፈጠረው ብላ በመነሳት እሱን ለመመልከት ወደ መስታወቱ ትሄዳለች። እሱም ባለፈው ይዞት የሄደውን በንትኬ መስኮት ላይ አስቀምጦት ያሳያታል። በዛም ትንሽ ትገረማለች። በሚቀጥለውም ቀን መስኮቱን ይመታና እንድታየው ይጋብዛታል። እሷም በመገረም ለማየት ተነስታ ትሄዳለች። እሱም ባለፈው ጥሎት የነበረውን በንትኬ አንስቶ ያሳያታል። እሷም ትስቃለች በመገረም። እንደገና አሁን በሚቀጥለው ቀን ኦሊ ያ በንትኬክ ላይ ግሉኮስ ሰክቶለት ያሳያታል። በዛም በጣም ትገረምና ትስቃለች። መስኮቱ ላይ ስልክ ቁጥሩን ጽፎ ያሳያታል። እሷም ስልክ ቁጥሩን ትመዘግብና ወዲያውኑ ቴክስት ታረግለታለች። ከዛን ቀን በኋላ ማዲ መመልከት ጀመረች ነርሷ። በዛም ምንድነው አንቺ ላይ ተፈጠረው እስኪ አንዳንዴ ለኔ እንኳን ንገሪም ብላትላታለች። ነገር ግን ማዲ ምንም ነገር እንዳልተፈጠረና ዝም ብላ እንደሆነ ስትነግራት ነርሷም ቼሻለሁ ሁሌም በመስኮቱ የምትመለከቺውን ነገር አይቻለሁ ልጁን እንደወደድሽውም ገብቶኛል ብላትላታለች። ማታ ላይም የነርሷ ልጅ ሮዛ ከማዲ ጋር ለልጁ ወሬ እየሰለቁ ካርላ ትመጣ ና ምንድን ነው የምታወሩት ብላ ስትላቸው ወዲያውኑ ወሬያቸውን አቁመው ኧረ ምንም አይደለም ብለው ይላሉ። የዛን ቀን ማታ ነርሷ ካርላና የነርሷ ልጅ ሮዛ ከቤት መውጣቱን ተከትሎ ኦሊ መጣና በመስኮት በኩል ማዲን ያገኛታል። እጁን መስታወት ላይ በማድረግ ሰላም ይላታል። ነርሷ ካርላም እሷ ላይ የተለየ ስሜት ስላየችባትና ልጁን በጣም መውደዷ ስለገባት ኦሊን ቤት ድረስ ይዛው መታ እሷን ሰርፕራይዝ ታረጋታለች። ነገር ግን ቀርባው ማውራት ትፈራለች። ቀስ በቀስ እፍረታቸውን እየተዉ ቀስ በቀስ እርስ በርስ መጠጋጋት ይጀምራሉ። አንድ ላይም ቁጭ ብለው ያወራሉ። ከዛን ቀን በኋላ ኦሊና ማዲ እንደ ምርጥ ጓደኞች ሆነው አብረው ስልክ እየተደዋወሉ ማውራት ይጀምራሉ። እንደተለመደው አንድ ቀን ማታ ኦሊ እነ ማዲ ቤት ቁጭ ብሎ ወሬ ያወራል። በመሃል የተለየ አይነት ስሜት እየተሰማቸው ስለመጣ መቀራረብ ይጀምራሉ። እየተቀራረቡም ይመጣሉ። በመሃል ላይም ስሜት ውስጥ ስለገቡ መሳሳም ይጀምራሉ። ለረጅም ደቂቃ ከተሳሳቡም በኋላ እሷ በማፈር እሱ ስር ሽጉጥ ትላለች። በነጋታውም ማዲ ከውጭ የሆነ ድምፅ ይሰማትና ወደ መስኮቱ እየሮጠች ትመጣለች። ነገር ግን ወደ መስኮቱ ስትመጣ ያየችው ነገር አስደነገጣት። ኦሊ አባቱን ሲገፋውና አባቱም ኦሊን በደንብ አድርጎ ሲደበድበው ትመለከታለች። በዛም የተደናገጠችው ማዲ እየሮጠች በመውጣት ኦሊ እንዳልተጎዳ ትጠይቀዋለች። ወደ ውጪ ስትወጣ እናቷ ትሰማና በመደናገጥ ተሯሩጠው ሁለቱም ማዲን ወደ ውስጥ ይዘዋት ይገባሉ። ማዲ ከእናቷ ከፓውሊን ጋር ቁጭ ብላ በመኪና አደጋ በሞት ያጣቻቸውን ወንድሟና አባቷን ፎቶ ትመለከታለች። በዛም ትንሽ የተረበሸችው ማዲ እናቷ ታቅፋትና ታጽናናታለች። በመሃልም ኦሊ ከማዲ ጋር ሲጫወት እቤት ውስጥ ጥሎት የወጣውን የላስቲክ አምባር ትሰጣታለች። ጠዋቱኑ ነርሷ ካርላ እቤት ስትመጣ አንቺ ነሽ ኦሊን እዚህ ቤት እንዲገባ ያደረግሽው፣ ልጄም እንድትወጣ ያደረግሻት አንቺ ነሽ፣ በአንቺ ምክንያት ነው የሁሉ ነገር የተፈጠረው ብላ ከስራዋ ታባራታለች። ወዲያውኑ እናቷ ፓውሊንም ሌላ
በጣም ጥብቅ የሆነ ቻሮ ጊት ከጥርባታለች አላርፍ ያለው ኦሊም መሄድ የምታስብበት የሃያን ፎቶን በጣም በመሰብሰብ መስኮቷ ላይ ለጥፎ ይጣብቃታል ይህንን በማይቷ ማማካኝነት ወደ ውጪ ለመውጣትና የሚፈጠረውን ነገር በጸጋ ለመቀበል ለናቷ ደብዳቤ ተጽፍላትና ወደ ውጪ ለመውጣት ተወስናለች ደብዳቤውንም ጽፋ ካስቀመጠች በኋላ በህይወቷ ለመጀመሪያ ጊዜ ወደ ውጪ ለመውጣት ወስና እግሯ የውጪውን መሬት ለመጀመሪያ ጊዜ በነጻነት ይረግጣል ወዲያውኑ ማዲም ወደምትወደው ወደ ኦሊ ጋር ትሄድና ደውላ ተጣራዋለች እሱም በመውጣቷ በጣም ይደነግጥና እየተቻኮለ ከቤቱ በመውጣት ለምን እንደወጣች ይጠይቃታል ነገር ግን እሷ ከዚህ በኋላ ሁሉም ነገር እንደተሻላት ትነግረዋለች ነገር ግን እሱ አላመናትምና ደጋግሞ ይጠይቃታል ከዚህ በፊት ዋሽቼ አቃለሁ አላቅም አይደለ ስለዚህ ዛሬ ማሯሸውን በማለት እሱን ለመሸወር ትሞክራለች እሱ ግን እንደዛ ስትለው እሷን ያምናትና አብረው ወደ ሃይን ኦሽን አብረው ለመሄድ ይወስናሉ እዛም እንደደረሱ በጣም ምጥ ዜና ያሳልፋሉ እናትየው ፓውሊንም በጣም በመጨነቁ አማካኝነት ፖሊስ ጠርታ ያለውን ነገር በሙሉ ለፖሊስ ታስረዳለች ፖሊሱ እንደሄደም ካይራ ያለውን ነገር ንገሪ ምንድነው የተፈጠረው ወንድምሽ የት ነው ያለው ብላ ስትጠይቃትም ምንም እንደማታቀና እሱንም እንዳላየችው ትነግራታለች ነገር ግን ካይራ ሁሉንም ነገር ታቅ ነበር እናም ኦሊ ምንም ነገር እንዳትናገር የኔ ያለውን በትንም ቦታ እንዳትነግሪ ስላላት እየደበቀችለት መሆኑ ነው እናቷ እዚህ ጋር እየተጨነቀች ነገር ግን ማዲና ኦሊ እዛ ላይፋቸውን እየቀጩ ነበር ኦሊና ማዲ የጀመሩት ፍቅር አንሶላ መጋፈፍ ደረጃ ስላስደረሳቸው ሁለቱም ስሜታዊ ስለነበሩ አንሶላ ይጋፈፋሉ ጠዋት እንደነጋም ማዲ የተለያየ አይነት ስሜት ይሰማታል በዛም ምክንያት የኦሊ እጅ ላይ ፌንት ትበላለች ሆስፒታል ላይም ለተወሰነ ጊዜ አስተኛትና ወደ ቤቷ ይወስዷታል እናቷም ይሄ ነገር ህይወቷን ሊያሳጣት እንደሚችል ትነግራታለች ቤት ከገባች በኋላ ማዲ በእናቷ ፓውሊን በደረሰባት ቁጣ አማካኝነት ኦሊን ልትርቀው ትወስናለች እየመረራትም ቢሆን ትለየዋለች ለመጨረሻ ጊዜ ግን አንድ አስደንጋጭ መልእክት ይልክላታል እሱ እሷን ሊጠላት እንደማይችልና ሊጠላ ቢሞክርም እንደማይሳካለት ነግሯት ዛሬ ማታ መጀመሪያ ወደ መጣበት ወደ ኒውዮርክ እንደሚሄድ ይነግራታል እሷን በመደናገጥ ተነስታ በመስኮት ስትመለከተው እሱም ከቤተሰቦቹ ጋር ጥሏት ይሄዳል ከተወሰነ ጊዜ በኋላም ከዶክተር ሜሊሳ ፍራንሲስ አስደንጋጭ ስልክ ይደወልላታል እሷ ደም ውስጥ የላይፎሳይቲ ሴል እጥረት እንደሌለና ምንም አይነት የስኪድ በሽታ እንደሌለባት ይነገራታል እንዴት እስከዛሬ ድረስ ብላ ፋይሎቿን ማገላበጥ ትጀምራለች ነገር ግን በዚህ በሽታ እንደተጠቃች የሚያረጋግጥ ምንም አይነት መረጃ ታጣለች ወዲያውኑ እናቷ ስመጣም እንዴት እንደዚህ ታደርጋለሽ ብላ ትጮባታለች ምኑ የቱ እንዴት ብላ በመደናገጥ ትጠይቃታለች ምንም ነገር እንዳላወቀች ታስመስላለች ነገር ግን ማዲ ምንም አይነት እስኪድ በሽታና የላይፎሳይቲ ሴል እጥረት እንደሌለባትና ይሄ ሁሉ ነገር እስካሁን ድረስ 17 አመት ሙሉ ቤቷ ውስጥ ተቀርቅራ እንድትቀመጥ ያደረገችው እናቷ እንደሆነ ስለገባት በጣም ትናደድና ከቤቱ አምልጣ ከእናቷን ላለማየት ርቃ ትሮጣለች ነርሷ ካርላም ጋር ትደውልና ከሷም ጋር ቀኑን ታሳልፋለች ማዳሯንም እሷ ጋር ታደርጋለች በነጋታውም እናቷ እነ ካርላ ቤት በመምጣት ያለውን ነገር በሙሉ ለማዲ ታስረዳታለች ይህ ሁሉ ነገር ያደረኩት ወንድምሽና አባትሽን በመኪና አደጋ በማጣቴ አንቺንም እንደነሱ እንዳጣ ስለማልፈልግና ለሷ በመሳሳት ይህ ሁሉ ነገር እንዳደረገች ተነግራታለች ሁሉም ነገር ከአይምሯቸው በላይ እንደሆነ ይነጋገሩና በመተቃቀፍ ይለቃቀሳሉ እናቷ ፓውሊንም ይሄ ሁሉ ነገር ጥፋት እንደነበረ ታስብና ሁሉንም የቤቱ መስኮቶች በሙሉ ከፍታ ለልጇ ማዲ ነጻነትን ትሰጣታለች ማዲ ከልቧ ወዳልጠፋ ወደ ኦሊ ጉዞዋን ትጀምራለች ኒውዮርክ እንደደረሰችም ወደነ ኦሊ መጽሐፍት ቤት በመግባት እሱን ማፈላለግ ትጀምራለች ነገር ግን እሱ አንድ መጽሐፍ ይዞ እያነበበ ከርቀት ትመለከቷለች ትጠጋዋለች በጣም ስለተነፋፈቁም ይቀራረቡና ፍቅራቸውን በመሳሳም ይገላለጻሉ አብረውም መንገድ ላይ በነጻነት እንደ ልባቸው እየዘለሉ መጓዝ ይጀምራሉ እዚህ ጋር ፊልሙ ያልቃል ጉድ ቤተሰቦቼ በፊልሙ እንደ ተዝናናችሁ እንዲሁም እንደ ተደሰታችሁ ተስፋ አረጋለሁ እኔ እዩ ነበርኩኝ ለዚህ ቻናል አዲስ ከሆናችሁ ሰብስክራይብ እና ላይክ በማድረግ እኛ ማበረታታት ትችላላችሁ እንዲሁም እናንተ እንደ ቀላል የምታዩት የላይክ ምልክቷን በመንካት እኛን ያበረታቱ እስከ መጨረሻ ድረስ ስለተመለከቱ እናመሰግናለን